ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ላሉ፣ ዛሬ ኢትዮጵያን ሰከንዳሪ ስኩል ሊቪንግ ሰርተፊኬት ኤግዛሚኔሽን ወይም ደግሞ ESSLEC ወይም ደግሞ ምንድን ነው የ12ኛ ክፍል የዩኒቨርሲቲ ኢንተራንስ ኤግዛሚኔሽን የ2015 ማቴማቲክስ ጥያቄዎችን እንሰራለን ማለት ነው። ጥያቄው የተዘጋጀው እንግዲህ በአዲሱ ካሪክለም ከ9ኛ ክፍል እስከ 12ኛ ክፍል ነው እና ሁሉንም ቶፒኮች ይዳስሳል። ጥያቄውን አይቼዋለሁ እና ከመጀመሪያው ጥያቄ ጀምረን በቶፒኮች ስሩ ያሉትን የተለያዩ ኮንሰፕቶችን እያነሳን ጥያቄውን በደንብ ብሪፍሊ ለመስራት እንሞክራለን ወይም እሰራለሁ። ከእናንተ የሚጠበቀው እንግዲህ ቪዲዮ መከታተል ይሆናል ማለት ነው። ስለዚህ የመጀመሪያው ጥያቄ what is the locus of all points in the line in which the sum of the distances from two fixed points is constant? ይላል እንግዲህ ጥያቄው። ካልገባችሁ የምታደርጉት እየደጋገማችሁ አንብቡ ፕሊስ። 3 ሰዓት ነው የተሰጣችሁ ለ65 ጥያቄ 3 ሰዓት ነው፣ በጣም በቂ ነው። ምክንያቱም በቂ ነው ስላችሁ ከድሮ ይለያል። የአሁኑ ጥያቄ አወጣጥ በጣም ቀላል የሆነ በአይን የሚመለስ ጥያቄ አለው። ትንሽ ታይም ይወስዳል፣ የተጣጣመ ነው ግን ከድሮ አንጻር ሳይሆን በጣም ቀላል ነው። ማስተዋል ብቻ የሚጠይቅ በጀነራል የሚመለስ ጥያቄዎች ናቸው በአብዛኛው ያሉት። እነሱን አብረን እናያቸዋለን አሁን እንዴት እንደሆነ ቅለቱና ክብደቱ ማለት ነው። እሺ፣ ስለዚህ ምርጫው ላይ ምን ይላል? ኤ ሃይፐርቦላ ነው ይላል፣ ቢ ፓራቦላ፣ ሲ ኢሊፕስ፣ ዲ ሰርክል። እንግዲህ ፍሮም ዘ ዲፊኒሽን ኦፍ ወይም ኮኒክ ሴክሽን 11ኛ ክፍል እንደተማራችሁት ስለ ኮኒክ ሴክሽን ስትማሩ መጀመሪያ ዲስታንስ ፎርሙላ ተማራችሁ፣ ከዛ ሰርክል አያችሁ፣ ከዛ ፓራቦላ፣ ሃይፐርቦላ፣ ኢሊፕስ እያላችሁ እስከ መጨረሻው አይታችኋል እና በዛ ላይ ባያችሁት ኮንሰፕት መሰረት ዳይሬክት ከዲፊኒሽን የተነሳ ጥያቄ ነው። ስለዚህ ዋት ኢዝ ዘ ሎከስ ኦል ፖይንትስ ኢን ዘ ፕሌን ኢን ዊች ዘ ሰም ኦፍ ዘ ዲስታንስስ ፍሮም ዘ ቱ ፊክስድ ፖይንትስ ኢዝ ኮንስታንት የሚለው የዚህ መልስ የትኛው ይሆናል ማለት ነው። ከአራቱም አማራጮች የሚሆነው ኢሊፕስ ነው። ዋይ? ቢኮዝ ኢሊፕስ ሚንስ ዋት? ዘ ሎከስ ኦፍ ኦል ዘ ፖይንትስ ዊዝ ዘ ሰም ኦፍ ዘ ዲስታንስስ ፍሮም ዘ ፊክስድ ፖይንትስ ኢዝ ኮንስታንት ኢዝ ናውናስ ኢሊፕስ ብለን በዲፊኒሽን ስላየ ነው ማለት ነው። ስለዚህ የዚህ መልስ ማን ነው ማለት ነው? ሲ ነው ማለት ነው። ይሄ ቀላል ስለሆነ እንደዚህ ያልፈዋል። እሺ፣ ሁለተኛ ዘ ራዲያል ሜጀር ኦፍ አን አንግል ኦፍ 120 ዲግሪዝ ኢኳል ቱ ይላል። እንግዲህ በጣም እየገረመኝ ነው እና የጥያቄው ቅለት ልክ እንደዚህ አይነት ጥያቄ እንግዲህ ለ12ኛ ክፍል በድሮ ብታዩ አሁን ከ2013 በፊት ያሉ ጥያቄዎችን ብታዩ በጣም ከባባድ ጊዜ የሚወስዱ ናቸው። የአሁኑ ግን በጣም ቀላል ጀነራል የሆነ ጥያቄ ነው። ስለዚህ ሁለተኛው ጥያቄ ምን ይላል? ዘ ራዲያን ሜጀር ኦፍ አን አንግል ኦፍ 120 ዲግሪ ኢዝ ኢኳል ቱ ይላል። አሁን ራዲያል አሁን ዲግሪን ወደ ምን መቀየር? ወደ ራዲያን መቀየር እና ራዲያንን ደግሞ ወደ ዲግሪ መቀየር፣ ሁለት አይነት ኮንሰፕት ነው ያለ ማለት። ስለዚህ ዳይሬክትሊ አንግሉ ተሰጥቶናል። እሺ፣ ዌን ዊ ቼንጅ ዲግሪ ቱ ራዲያን ዊ መልቲፕላይ ዘ ጊቭን ዲግሪ ባይ ፓይ ኦቨር 180 ዲግሪ ታደርጋላችሁ ማለት፣ በ180 ዲግሪ ታባዙታላችሁ። ስለዚህ 180 ዲግሪ ሲካፍ ማለት 120 ሲባዛ በፓይ ኦቨር 180 ዲግሪ ስታደርጉ ሲምፕሊፋይ ማድረግ ነው። ስለዚህ 120ን በስንት ባቃልለው? በ6 120 ሲካፈል ለ6 ስንት ይመጣል? 20 ይመጣል። ከዛ 180 ለ6 ደግሞ ስንት ይመጣል? 30 ይመጣል። ከዛ በ6 ኦቨር 6ኛ አቃልየው ማለት ሲባዛ በፓይ ታደርጋላችሁ። ሲምፕሊፋይ ለማድረግ እንዲመች ነው። ስለዚህ እዚህ ጋር ይህ ዜሮ ኢዝ ካንስል አውት ባይ ዜሮ። ስለዚህ ዘ ላስት ሲምፕሊፋይድ አንሰር ኢዝ 2 ፓይ ኦቨር 3 ወይም ደግሞ 2 ኦቨር 3 ፓይ ማለት ነው ባጭሩ። አያችሁት? ይሄ አሁን አንድ ደቂቃ ራሱ የማይፈጅ ጥያቄን መልስ አሰራር ነው። ዘ አንሰር ኢዝ ምን ይሆናል? 2 ፓይ ኦቨር 3። እሺ፣ አሁን ደግሞ ዲግሪ ተሰጥቷችሁ ለምሳሌ አሁን ይሄኛው እንግዲህ ቀጣይ ደግሞ ጥያቄ ሲያመጡ አሁን ለፈተና በምትቀርቡበት ሰዓት ይሄኛውን ባክ አድርጎ ምን ያደርጉታል? ዘ ዲግሪ ሜጀርመንት ኦፍ አን አንግል ኦፍ ወይም ደግሞ ዘ ዲግሪ ሜጀርመንት ኦፍ ዘ ራዲያን 2 ፓይ ኦቨር 3 ብለው ቢያመጡት 120 ዲግሪ ሚል ምርጫ ላይ ካለ 120 ዲግሪ ትመርጣ። በጣም ቀላል ሪቨርስ ማድረግ ለማለት ፈልጌ ነው። እሺ፣ ሶስተኛ ጥያቄ ዋት ኢዝ ዘ ሰርፌስ ኤሪያ ኦፍ ኤ ስፌር ዊዝ ራዲየስ ኦፍ 6 ሴንቲሜትር። እሺ፣ ይቅርታ ካረሳው በዛው የስንተኛ ክፍል ኮንሰፕቶች ላይ እንደመጡ ጥያቄውን እየነገርኳችሁ ብሄድ ደስ ይለኛል። እሺ፣ ዋት ኢዝ ዘ ሰርፌስ ኤሪያ ኦፍ ዘ ስፌር ዊዝ ራዲየስ 6 ሴንቲሜትር ይላል። አሁን ደግሞ ይሄ 10ኛ ክፍል የመጨረሻው የማቴማቲክስ የመጨረሻው ቶፒክ ላይ ያለ ነው፣ ሜጀርመንት ላይ ማለት ነው። እሺ፣ ዋት ኢዝ ዘ ሰርፌስ ኤሪያ ኦፍ ዘ ስፌር ዊዝ ራዲየስ 6 ሴንቲሜትር። አሁን ምን ተሰጠ? እንደዚህ አይነት ጥያቄ ስትሰሩ ጊቭን ዊች ዋን ኢዝ ጊቭን ኤንድ ዊች ዋን ኢዝ ሪኳየርድ ዘን ዊ ብሪፍሊ አንሰር ዘ ፓራሜትር ዊ አስክድ።
So radius, which is equal to 6 centimeter. Yes, 6 centimeter. Now we are asked to calculate the surface area of what? The sphere. That means surface area of sphere. On area of sphere, malas no bacho. Area of sphere is as we now the area of sphere is given by area of sphere is given by area of sphere. Matau kuthi by general rasu mi malas tiya jeno, which is equal to mandano 4 pi r square no hin and datros. So does it 4 pi r square. Now we are given that for yetasata mandano radius. Now we directly substitute the radius of the sphere, that means 4 pi times 6 centimeter the whole square. Now 4 pi times what? 6 centimeter square means what? 36 centimeter square. Now 4 times 36 binarago 36 baza barat arat basedis centimetal 24 we left 2 and 4 times 3 12 and add up to we get 14. Now the last answer is 144 pi centimeter square. Kaza bwala hido mrejawon mayet no please endezi argachu sertachu mrejaw setmarutu ndatu wonabru adarachun qutr badam yastawalachu 144 pi centimeter square. The answer is men yonal d yonal malsu le sostenya tiyaqe mals d yut betam qallal yone tiyaqe no. እሺ ይሄ 10ኛ ክፍል የመጨረሻው ቶፒክ የመጻፋችሁ መጨረሻ ቶፒክ የተማራችሁት ነው። ሃይላይት ለማየት ሞክሩ ቶፒኮችን ከ9ኛ ክፍል ጀምራችሁ ማለት ነው። እሺ 4ኛ ጥያቄ which one of the following is the measure of an exterior angle of 10 sided regular polygon. እሺ the number of sides of a polygon is what? n which is equal to what? 10 ተሰጠን። ከዛ ምንድነው የተጠየቀን? interior angle ነው exterior angle ነው የተጠየቀን የሚለውን ደግሞ አስተው which one of the following is the measure of an exterior angle. Exterior angle na interior angle liyuna sedalo ma an exterior angle of a 10 sided regular polygon. Now azi gaun mindene yetasatan irregular polygon huno exterior angle un fellugu ne yetaban. Selezi the general formula of any irregular polygon with in order to find their exterior angle is what? 360 degree divided by man yonal n yonal no manu exterior angle. That means we substitute 10 with n. Now 360 degree sikafel le 10 tadergalachu mal ya malet baqiru sentimetal 36 degree. It is so simple and easy question. The answer is what? D. Him d no mals ሰንቲሜትር 36 በጣም ቀላል የሆነ ጥያቄ ነው። እሺ ቀጣለ ስካውም ሜጀርመንት ላይ ነው ያለ ነው ማለት ነው። እሺ ነምበር 5 ኢፍ ዘ ቮሊዩም ኦፍ ኤ ራይት ሰርኩላር ኮን ኢዝ 64 ፓይ ሴንቲሜትር ኪዩድ እሺ ዊ አር ጊቭን which one is given ዘ ቮሊዩም ኦፍ ኳት ኤ ሰርኩላር ኮን ቮሊዩም ኦፍ ኳት ሰርኩላር ኮን ተሰጠን። ያ ማለት ቮሊዩም ኦፍ ኮን which is equal to ስንት ተሰጠኝ 64 ኳት ፓይ ኳት ሴንቲሜትር ስኩዌር ኢስ ሂ ምንድነው ዘ ቮሊዩም ኦፍ ራይት ሰርኩላር ኮን ኤንድ ዘ ዲያሜትር ኦፍ ዘ ራይት ሰርኩላር ኮን ኢዝ ኦልሶ 8 ሴንቲሜትር እሺ ኤንድ ኦልሶ ዲያሜትር ኢዝ ጊቨን which is 8 ሴንቲሜትር በጣም አሪፍ 8 ሴንቲሜትር ናው ዘ ራዲየስ ኦፍ ዘ right circular cone is half of its diameter which is diameter divided by 2 8 divided by 2 which is 4 centimeter which is given. Now we are asked to calculate what is calculate the height of the cone. That means h is required. ስለዚ እንደዚህ አይነት ጥያቄ ለመስራት ከምኑ ነው መነሳ ከፎርሙላው ያ ማለት the original formula of a right circular cone is the original formula of right circular cone ያ ማለት ቮሊዩም ማለት ነው which is equal to 1 over 1 third of እሺ ምን ይሆናል 1 third pi እሺ r square h. Now we write this equation in terms of what አሁን ለሃይት ምን እናደርጋለን ሶልቭ እናደርጋለን ማለት ያ ማለት ምን ማለት ነው ባጭሩ
ወይቁጥሩን ሳብስቲቱት አድርገን ራሱ መስራት እንችላለን ወይም ደግሞ h which is equal to ምን ይሆናል ማለት ነው 3 times the volume of right circular cone divided by pi what r square yes now we directly substitute the value of v and r now we get 3 times 64 yes 64 64 pi centimeter cubed ማግኒቲዩዱን ፕሊስ ተጠቀሙ ምክንያቱም ስታታችሁን ራሱ ለማወቅ ስለሚመቻ የሆነ ስታት በሰሩ ማግኒቲዩዱን ራሱ ዲቫይድ ስታደርጉ ምን እንደተጠየቃችሁ ስለምታውቁት ማለት ፓይ ታይምስ what is the value of r which is 4 centimeter the whole square yes the whole square now ምን ይመጣል ማለት ነው ሰላ እንዳል አዚቲ ዝልተውና 36 ማለት sorry 3 times 64 what pi centimeter cubed divided by እዚህ ጋር ምን ይሆናል pi times ምን ይቀራል ማለት ነው pi times 16 centimeter square yes now pi is cancelled out by pi and 64 divided by 16 is 4 centimeter 64 ሲካፈል 16 ስንት ነው 4 አይደል ስለዚህ 3 ይባዛ 3 ይባዛ በ4 ስንት ይመጣል ማለት ነው 12 ሴንቲሜትር is your answer ወይም ደግሞ 12 is the height of what the given right circular cone the answer is what b መልሳችን ምን ይሆናል ማለት ነው እዚህ ጋር b ይሆናል ማለት still እስካሁን ያለው ጥያቄ በጣም ቀላል ነው እንግዲህ በ12ኛ ክፍል ደረጃ እንደዚህ አይነት ጥያቄ የሚወጣ ከሆነ በጣም አሪፍ ነው ማለት ማስተዋል ብቻ ነው የሚጠበቅባችሁ እሺ ስድስተኛ ጥያቄ what are the quotient in remainder respectively when 75 is divided by t one here or here በ9ኛ ከ9ኛ ክፍል በተማራችሁት መሰረት የተጠየቃችሁት ነው ግን ኤሌመንታሪ ተማሪ ራሱ ይመለሳል እንዴ ያይ what are the quotient in remainder ምንና ምን ድርሻና ቀሪ ምንና ምን quotient እና remainder when 75 is divided by what t one ስለዚህ 75 ለ20 ስናካፍል ይላል 75ን ለ20 ስናካፍል እሺ 75 ዲቫይድድ ባይ what t1 75 ለ20 ብናካፍል ድርሻውና ሪሜንደሩ ምን ምን ያክል ይሆናል ነው እሺ 75 ይካፈል ለ20 ማለት ስንት ጊዜ ነው እንዴው እስኪ 3 ጊዜ እናርገው 3 times t1 times 3 is 60 now directly take the difference of 75 and 60 now we get 5 1 yes so t1 15 is less than t1 so 15 is the remainder of this process not means he ማለት ምን ማለት ነው እቺ remainder ነች ስለዚህ 3 ምንድነች quotient ነች ስለዚህ directly quotient which is equal to 3 and remainder which is equal to remainder which is equal to 15 ይሆነ ምርጫ መምረጥ ማለት ነው በጣም ቀላል ጥያቄ ነው ይሄ ራሱ አንድ ደቂቃ ይጨርስ the answer is ምን ይሆናል a ይሆናል ማለት ነው a እሺ the answer is a የዚህ መልስ ራሱ a ነው ማለት ነው በጣም አሪፍ እሺ ሰባተኛ ጥያቄ if f of x which is equal to ይላል አሁን እዚህ ጋር if f of x which is equal to f of x which is equal to ስታውን ድረስ ከ9ኛ ክፍልና ከ10ኛ ክፍል ቶፒክ አልወጣም ጥያቄው እስከ ሰባተኛ ጥያቄ ድረስ ማለት x ስኩዌር plus p of x p times x ይቅርታ p times x plus 1 where f of 0 and f of 1 have opposite signs to so that if so that f has a roots in 0, 1 then which one of the following number is a possible value of p ይላል እሺ አሁን ይህን ጥያቄ ለመስራት እንግዲህ ሁለት አማራጭ አለ ማለት ነው ምንድነው የምናደርገው ፋንክሽኑ ተሰጥቶናል ከዛ በኋላ ከf of 0 እና f of 1 ምን አላቸው opposite sign ተቃራኒ sign አላቸው ተቃራኒ sign ቫልዩ አልተባ ነው ሳይን ያ ማለት የf of 0 ኔጌቲቭ ቢሆን የf of 1 ፖዚቲቭ ይሆናል ማለት ነው እንደገና ደግሞ የf of 0 ፖዚቲቭ ሆኖ የf of 1 ኔጌቲቭ ነው ኦፖዝ ናቸው ማለት ነው በምን በሳይን ስለዚህ ከዛ በኋላ ምን አለ እንደገና ደግሞ ቢያንስ አንድ ሩት በ0 እና በ1 መካከል አለው ማን f of x ዘን which one of the following numbers a possible value of p አሁን እየተካችሁ መስራት ትችላላችሁ ነገር ግን እሱ ጊዜ ይወስዳል ግን ቴክኒካሊ 2 እና 3ን ብንተካ እዚህ ቦታ ላይ 2 እና 3ን ከፒ ቦታ ወስዳችሁ 2ን ተከታችሁ ቼክ ብታረጉ ከዛ በኋላ 3ን ብትተኩ
በጭራሽ አይሆንም ለምን ብትሉኝ የf of 0 እና የf of 10 ማለት የf of 1 ቫልዩ ግዴታ ምን መሆን አለበት አይዘር ፖዚቲቭ ወይ አንደኛው ፖዚቲቭ አንደኛው ኔጌቲቭ እንደዚህ በቃላይ ከመወራ ለምሳሌ ምን ለማለት ነው የf of 0 ቫልዩ እኩል ነው ኔጌቲቭ ብታመጡና ከዛ የf of 1 ደግሞ ግዴታ ምን መሆን አለበት f of 1 ደግሞ must be positive እሺ አሁን 2 እና 3 ን ወስደን ዳይሬክት እንተካስኪ ብለን ብናስብ እዚህ ጋር 2 ባረገው x square plus 2x plus 1 ይሆናል ማለት ነው አያችሁት አሁን 0 ብታካ ምን እንደሆነ ፖዚቲቭ አን እሺ አንድን ስተካስ አንድ ሲደመር 2 ሲደመር 1 4 አያችሁት ፖዚቲቭ 1 እና ፖዚቲቭ 4 are not opposite signs so 2 is not your answer 2 አይሆን በቃ ባጭሩ እሺ 3ን ብንወስድ 3 ብንተካ f of 0 ን ስንተካ ፖዚቲቭ 1 እናገኛለን f of 1 ን ስንተካ ደግሞ አንድ ሲደመር እሺ ከዛ 3 ሲባዛ በ1 3 ሲደመር 1 5 ስለዚህ ፖዚቲቭ 1 እና 5 so positive 1 and 5 are not opposite signs so 2 and 3 are completely not answers ስለዚህ ሁለቱም ላይ ሆኖ መልስ አይሆንም እንደዚህ ማድረግ ይቻላል አንደኛው ኦፕሽን ማለት ሌላ ግን ምን ማድረግ ነው አሁን ዳይሬክት ቫልዩ ማስገባት f of 0 f of 0 which is equal to እሺ 0 square ማለት ነው plus p times 0 yes which is plus 1 አይደል የሚሆነው ስለዚህ የዚህ ቫልዩ ምን ሆነ f of 0 which is equal to positive 1 መጣ ማለት ነው እሺ አሁን ደግሞ f of 1 ልተካ ነው f of 1 which is equal to f of 1 which is equal to 1 square yes plus p times 1 plus 1 yes that means which is equal to ምን መጣ ማለት ነው p plus 1 so our target is p of 0 and p of 1 that means 0 and 1 are assumed to be the roots of f of what x that means ምን ማለት ነው አሁን እዚህ ጋር we take f of 0 which is equal to f of ምን ብዬ መውሰድ አለብኝ ማለት ነው f of 1 ብዬ መውሰድ አለብኝ ማለት ይሄ ለምን እንደዚህ አረካላችሁ we assume that 0 and 1 are the roots of p of x ብለን ስለተነሳን ማለት ነው ስለዚህ p ይቅርታ እዚህ ጋር p እዚህ ጋር 1 አለ 1 ሲደመር 1 2 ነው የሚሆነው እዚህ ጋር እቺ 2 ነች ይቅርታ አርሙኝ እሺ p plus 2 which is equal to 1 ይሆናል so the value of p which is equal to እንደመጣ the value of p which is equal to minus 1 ኦኬ ስለዚህ minus 1 የp value ይሆናል ነገር ግን ምርጫ ላይ አለ የለም ስለዚህ ከሌለ ቼክ ማድረግ አለብን ማንና ማን ኔጌቲቭ 3 እና ቱን አንዳንዴ እንዴት እንደዛ አይነት ጥያቄ እንደሚያወጡ ብቻ አይገባኝም ትክክለኛ መልስ መሆን የሚችል ቢያመጡ ጥሩ ነበር እሺ ኔጌቲቭ 1 እንኳን እናደርገው ለምሳሌ 0 ብንተካ 0 0 ፖዚቲቭ 1 ይሆናል እሺ ከዛ 2 1 ስተካ 1 ሲደመር 1 አው ኔጌቲቭ 1 ኔጌቲቭ 1 አይሆን እሺ እሺ አሁን 3ን በተካስ እሺ ከx ቦታ አሁን f of x which is equal to 3 የመጀመሪያውን በ3 ቼክ ላድርገው x square minus 3x ይሆናል ማለት የፒን በዋጋ 3 አርጊው ሲጀ ማለት plus 1 ስለዚህ f of 0 በዚህን ሰዓት ምን ይመጣል in this case f of 0 must be ምን ይመጣል positive and please እያስተዋላችሁ እዚህ ጋር ከዛ f of 1 must be f of 1 ሶስ ደግሞ 1 ሲቀነስ 3 ኔጌቲቭ 2 ፕላስ 1 ኔጌቲቭ 1 ስለዚህ ምን ሆነ ዘ አር ኦፖዚት ኢን ሳይንስ ሶ p which is equal to 3 maybe አሁን p which is equal to minus 3 maybe ዘ አንሰር ሂ መልስ ሊሆን ይችላል እሺ አሁን ደግሞ በ እሺ ሌት p which is equal to ኔጌቲቭ 2 አርጌ በተካስ ነው አሁን ትንሽ እንደተረዱ ስለፈለጉ ነው ብዙ ጊዜ ወስጄ ማውራው ስለዚህ በዚህን ሰዓት ደግሞ ምን ይሆናል f of x which is equal to f of x which is equal to yes x square minus 2x plus 1 now the value of f of 0 must be on f of 0 እዚህ ጋር 0 0 ሳስገባ 0 0 ከዛ ፖዚቲቭ 1 ይመጣል ማለት ነው እሺ f of 1 which is equal to f of 1 ሳረግ ደግሞ 1 ሲቀነስ 2 minus 1 minus 1 plus 1 0 መጣ probably አሁን እዚህ ጋር የትኛው ነው መልስ የሚሆነው ቼክ አርጉት እስኪ probably a ነው የሚሆነው ምክንያቱም እዚህ ጋር 0 እና 1 ምክንያቱም ህጉ የሚለው
opposite in sign መሆን አለበት እንጂ አንደኛው 0 ሲል ሚል conclusion የለም አስረኛ ክፍል መጻፍ ላይ direct definition ነው ሄዳችሁ ማየት ትችላላችሁ chapter 1 2 ይሁን አሁን እርግጠኛ አይደለሁም እንጂ ብቻ እዛው መጻፍ ላይ አስረኛ ክፍል የሮ መጻፍ ላይ direct የተነሳ ጥያቄ ነው በሱ concept ማለት ስለዚህ ሰባተኛ ጥያቄን probably a ብላችሁት ለፉ እናንተ ደግሞ ሌላ መተሰሩበት አማራጭ ካለ እሱ መጣቀም ትችላላችሁ እኔ ግን በዚህ ነው የሰራሁት እንደዚህ መጣል ማለት ነው እሺ ስምንተኛ ጥያቄ እሺ in rolling a fire die what is the probability of obtaining 3 or 5 pound we must now what does it mean or አሁን or እና and በጣም መጠንቀቂያ ማድረግ አለባችሁ or ከተባለ መደመር ነው የእያንዳንዱ probability መደመር ነው and ከተባለ ግን አሁን እቺኛዋ end ብትሆን ምን ታረጋግታላችሁ we must multiply the probability of 3 and the probability of 5 but now we must add up the probability of 3 and 5 እሺ በድጋሚ አሁን in rolling ምን a fair die የሆነ fair die ማለት ባለ 6 የሆነ hexagonal የክብሪት ሳጥን የሚመስል የሆነ ጨዋታ ምን ጫወትበት እንትን ነውና እና ከሱ ጋር ምንድነው አሁን 3 ነው የማግኔት probability እና 5 ነው የማግኔት probability 3 ነው የማግኔት ወይም 5 ነው የማግኔት probability ስንት ይሆናል ነው ጥያቄው ስለዚህ ምን ብለን እንጻፍ probability of obtaining በቃ ዝም ብዬ እንደዚህ አጠራርጌ 3 or 5 አድርጌ ልጻፈው እንደዚህ which is equal to ይሄ ማለት ምን ማለት ነው እንደዚህ ነው የሚሆነው it must be given by probability of obtaining 3 plus probability of ምን ይሆናል probability of obtaining 5 እሺ አሁን እንግዲህ ይሄ ፌርዳይ ምንላት ነገር ባለ 6 ምንድናት 6 ጎን ያላት ናት እና 6 ጎን ያላት ማለት እንግዲህ 3 ነው የማግኔት ፕሮባቢሊቲያችን ስንት ነው 3 ነው የማግኔት ፕሮባቢሊቲያችን 1/6 ይሆናል ማለት ከ6ቱ 1/6 እናገኛለን ማለት ስለዚህ 5 የማግኔትስ እሱም 1/6 ይሆናል ማለት 1/6 ስለዚህ ነው 1 over 6 plus 1 over 6 which is equal to እሺ 1 when the denominator of any fraction is similar take one of the denominator and add up the numerator ይላል ይሄ መደመር ህግ ነው ለእናንተ ቀላል ነው 2 over 6ኛ that means እንት ይመጣል simplify ስናደርገው 1 over 3 is your answer which choice the answer is እዚህ ጋር ምን ይሆናል a ይሆናል ማለት ነው እሺ እንግዲህ a ነው የሚሆነው 1/3ኛ the answer is የ8ኛ ጥያቄ 1/3ኛ እስካሁን ከ9ኛ ክፍልና ከ10ኛ ክፍል አልወጣው እሺ ዘጠነኛ which one of the following is true እዚህ ጋር ግን በደንብ እንድታስተውልልኝ ይፈልጋል which one of the following is true ከሚከተሉት እውነት የሆነው የትኛው ነው አሁን ብዙ ሰዓት የዲፊኒሽን ጥያቄ ነው የሚያምታታው እውነት የሆነው የትኛው ነው ነው የሚል a ምን ይላል the range of the arc tangent function is arc tangent function is negative pi up to pi closed bracket እዚህ ጋር closed bracketውንና open bracketውን ያስተዋላችሁ እሺ b the range of arc sine ማለት sin inverse ማለት arc tangent ማለት ደግሞ tan inverse ይሄኛውን tan inverse ብላችሁ understand አድርጉት tan inverse ይሄ 9ኛ ክፍልና ካልተሳሳፍ ነው 10 እና 11 ነው ብቻ ይሄ ሁለቱ ክላሶች ላይ ተምራችሁታል 11ኛ ክፍል በእርግጠኝነት የመጨረሻው ቻፕተር 8 ላይ አይደል አዎ ወደ ብዙ ነው ወደ 90 ፔጅ ምናምን አካባቢ የሚደርስ ነው እሱ ላይ ያለው ኮንሰፕት ማለት ከዛ ዘ ሬንጅ ኦፍ አርክ ሳይን ደግሞ ይሄ ደግሞ ይሄም ሳይን ኢንቨርስ ማለት ነው ሳይን ኢንቨርስ yes ፋንክሽን ኢዝ ኔጌቲቭ ኦፕን ይሄኛው ኦፕን ብራኬት ኔጌቲቭ ኢንፊኒቲ አውቱ ፖዚቲቭ ኢንፊኒቲ ሲ ዘ ዶሜን ኦፍ አርክ ኮሳይን ፋንክሽን ኢዝ ኔጌቲቭ 1 አውቱ 1 ይላል ዲ ዘ ዶሜን ኦፍ አርክ ሳይን ፋንክሽን ኢዝ 0 አውቱ ፓይ ይላል እሺ እዚህ ጋር እስኪ የመጀመሪያው አሁን ፎልስ ነው ለምን ይላል ለምን ብትሉ ኤ ዘ ሬንጅ ኦፍ ዘ አርክ ታንጀንት ፋንክሽን ኢዝ ኔጌቲቭ ፓይ አፕ ቱ ፓይ አይደለም የመጀመሪያው ፎልስ ነው የኤ ፎልስ ነው ምትሉት ለምን ካላችሁ ኤ ፎልስ ነው ፎልስ ለምን ዘ ሬንጅ ኦፍ አሁን ሬንጁ የአርክ ታንጀንት ፋንክሽን ሬንጁ ምንድነው የሚሆነው ክሎዝድ ብራኬት ከኔጌቲቭ ፓይ ይሄ ዳይሬክት ዲፊኒሽን እኮ ነው ምንም የተለየ ነገር የለውም ማያዝ ነው ኔጌቲቭ ፓይ አፕ ቱ ፓይ ድረስ ነው ያ ማለት ከፖዚቲቭ እንዴት ነው ከፖዚቲቭ ከኔጌቲቭ 90 ዲግሪ እስከ ፖዚቲቭ 90 ዲግሪ ነው እንጂ
ከማ ኔጌቲቭ 180 ዲግሪ እስከ 180 ዲግሪ አይደለም ነው እንደዚህ ቢሆን ትሩ እንለው ነበር ስለዚህ የመጀመሪያው ፎልስ ነው እሺ ቢን ደሞ ስንሄድ ቢስ ቢም ዘ ሬንጅ ኦፍ አርክ ሳይን ፋንክሽን ኢዝ ኔጌቲቭ እሱም ፎልስ ነው ፎልስ የቢም ፎልስ ነው ለምን ሬንጅ ነው አለ ተጠየቅነው ስለዚህ ሬንጅ ከሆነ ሬንጅ ኦፍ ዋት አርክ ታንጀንት ፋንክሽን ኢዝ እሱም the range of arc sine function the arc sine function is እሱ ራሱ ከመጀመሪያው ካንተን ጋር ተመሳሳይ ነው range ማለት ነው ከማን እስከ ማን ነው የሚሆን ከ-π out to π over to ድረስ ነው ማለት ነው ይሄም ፎልስ ነው እሺ ቀጥለን c the domain of the arc cosine function is negative 1 out to 1 ይሄኛው ደግሞ ይሄ ትሩ ነው ይሄ ጥሩ ነው ምንም ጥያቄ የለው አርክ ኮዛይን ማለት ዘ ወይም እንደዚህ ልጻፈው እስኪ ሬንጅ ኦፍ ኮዝ ኢንቨርስ ፋንክሽን ኮዝ ኢንቨርስ ኦፍ ኤክስ ልበለው ዝም ብዬ የሱ ሬንጅ ከምን እስከ ምን ድረስ ነው ከ ኔጌቲቭ አንድ እስከ ፖዚቲቭ አንድ ድረስ ነው ነው ይሄ ዳይሬክትሊ ትሩ ነው ዘ አንሰር ኢዝ ሲ እሺ ዲስ ለምንድነው ትሩ ያልሆነበት ካለን እሱንም ፕሩፍ ማድረግ እንችላለን the domain of the arc sine function is 0 to pi epsilon ከዚሁ ከማን ጋር ተመሳሳይ ነው ከኮዛይን ፋንክሽን ጋር ተመሳሳይ ነው ስለዚህ ምን ማለት ነው ባጭሩ range of sine inverse function እና ማን እኩል ናቸው ማለት ነው range of cos inverse function እኩል ናቸው ማለት ነው ይሄን እንዳትረሱ cos inverse function ምንም ዳይሬክት እንዳል እዛው መጻፉ ላይ ያለ ዲፊኒሽን ነው ስለዚህ ከማን እስከ ማን ከኔጌቲቭ 1 እስከ 1 ድረስ ነው ማለት ነው በጣም አሪፍ ስለዚህ በዚህ መሰረት መልሳችን ማን ሆነ ሲ ሆነ ማለት ነው እሺ 10ኛ ጥያቄ ዘ አንግል ኦፍ ዲፕሬሽን ኦፍ ዘ ቶፕ ኦፍ ኤ플ግ ፖል ፍሮም ዛት ኢዝ ፎር ሩት 3 ሜትር አዌይ ፍሮም ዘ ፍላግ ፖል ኢዝ 30 ዲግሪ if the height is 10 meter what is the height of the building አሁን እስካሁን ከሰራነው ጥያቄ ትንሽ ማስተዋል የሚጠይቅ ጥያቄ ይሄ ጥያቄ ነው እንዴ ፕሮባብሊ እንጂ እስካሁን የሰራነው ሙሉ ቀላል ነው እዚህ ጋር አሁን ምን ታደርጋላችሁ መጀመሪያ ጊቭን ታወጣላችሁ ወይ ጊቭን ከማውጣታችሁ በፊት እስኪ ጂኦሜትሪውን ለማስቀመጥ ሞክሩ ምን ይላል the angle of depression of the top of a flagpole from that is 4 meter 4 times root 3 meter away from what the flagpole is 30 degree if the height is 10 meter height is 10 meter means የምን ማለት ነው የሰንደቅ ዓላማው ርዝመት 10 ሜትር ቢሆን ከዛ what is the height of a building የቢልዲንጉን ቶታል height ፈልጉ ነው ማለት እሺ አሁን የፍላግ ፖሉን ዝም በያስ ምዛት እዚህ ጋር ቀላል አድርጌ የፍላግ ፖሉ ርዝመት እቺን ያክል ብትሆን ብዬ ንሰራ ዝም ብዬ እንደዚህ አደረኩና ያው ርዝመቱ ስንት ነው 10 ሜትር አይደል 10 ሜትር ስለዚህ let's say እዚህ ጋር ይሄ h ነው ልበልና h እኩል ነው 10 ሜትር እንደዚህ ካላወጣችሁት ዳይሬክት ካልኩሌት ብታደርጉ ብትሉ አይመጣላችሁም ከዛ ይሄ ግራውንድ ነው ብላችሁ ሰው ይሄ ግራውንድ ነው በቃ እዚህ ጋር ይሄን እንደ ግራውንድ ወሰዱት ግራውንድ ከዛ ቢልዲንጉ ደግሞ ህንጻው ደግሞ የህንጻው ርዝመት ደግሞ እንደ ካፕል አድርገውና እንደዚህ አድርጌ ህንጻውን የቢልዲንጉን ሃይት ልሳለው እንደዚህ ይሄን ሃይት ኦፍ ቢልዲንግ አድርጋችሁ ሰሩልኝ ይሄም ማለት ነው ይሄ yes ስለዚህ which is denoted by what capital h በካፒታል h denote አደረኩት ወከልኩት ማለት ነው ባጭሩ እሺ ስለዚህ ይሄንን ካፒታል h ብዬ denote ላደርገው ለወከለው ለማለት ነው ስለዚህ ይሄንን h now ምን ፈልገውም እሱ ስለሆነ ማለት ከዛ በኋላ ከሃይ ከፍላግ ፖሉ አንስቶ እስከዚህ ያለው ርቀት ደግሞ probably ስንት ነው ይላል ብሎ ተሰጥቷናል ይሄኛው 40 root 3 ተሰጥቷናል ከዛ የተሰጠነችን አንግል ደግሞ ምንድን ነች? አንግል ኦፍ ዲፕሬሽን ነች። ይሄ ማለት ቢሎ ኤክስ አክሲስ ከኤክስ አክሲስ በታች ማለት ዲፕሬሽን ከሆነ ኢሊቬሽን ከሆነ ከኤክስ አክሲስ በላይ ነው። እሱን 10ኛ ክፍል እና 11ኛ ክፍል ትሪጎኖሜትሪ ስታነቡ በደንብ አስተውላችሁ አንብቡት። ስለዚህ እቺ አንግል ነች የተሰጠች እቺ ስንት ነች? 30 ዲግሪ it is angle of depression ማለት ነች። ስለዚህ እቺ 30 ዲግሪ ከሆነች ደግሞ በ እቺም ስንት ነች 30 ዲግሪ yes ምክንያት ለምን ይሄ አንግል ይሄ ላይንና እዚህ ጋር መታራዝሙት ላይን ምን ስለሆነ ፓራራል ከሆነ ስለዚህ ፓራራል ሆኖ አንድ ሌላ ላይን ሁለቱም ፓራራል ላይኖች ከቆረጣ
the angle of interior angles are what? Equaling magnitude mil concept alla sunnin inda maragne ikerta silken silent lal adarukno andi silent lal aduk eshi selezi h a 4 root 3 tasatwanal selezi awon eziga mindeno now apply the tangent function weim demo trigonometric function apply madreg ma selezi from the definition of tangent function weim tan function enbelna tan function function ያው given ነው እዛው ስለጨረስኩት ነው ወይም given አርጊ እሺ given ብያ አንዴ ጻፍ ላል እሺ height of pole ስንት ተሰጥቷናል h which is equal to 10 meter የተሰጠናል እሺ እንደገና ደግሞ base የ እንትን የትሪያንግሏ base ደግሞ ተሰጣናል እሷም bb እንደ bb የልብሰዳት እሺ እሷም bb ታት ስንት ነች እሷ 4 root ስለ ወይም x በ x ማለት ይችላልላችሁ ችግር የለም ከዛ በኋላ we are asked to calculate the height of the building which is required ማለት ነው ስለዚህ from the definition of tangent function we know that tan ምን ልበለው tan 30 degree ወይም tan theta እንደማለት tan 30 degree which is equal to እሺ opposite over adjacent አለ yes opposite over adjacent opposite means what opposite ማለት አሁን እዚህ ጋ ነው ችግሩ አሁን የዚችን ርቀት እንዴት ነው መናቃት ከዚች እስከዚች ያለቻት ርቀት ነው ለምሳሌ እቺኛዋን ምን ልበላት ወይ እዚች ጋር ወሰዳትና በደም እንድታዩልኝ እዚች እስከዚች ያለቻት ርቀት ምን ልበላት እሺ በዋይል ወከላትና እቺ ዋይ ማለት ነው ስለዚህ ምን ማለት ነው ዋይ ኦቨር ምን 14 ኦፖዚቱ ማለት ሩት 3 ለእናንተ ቀላል ነው በጣም እሺ ዳት ዋይ ማይነስ ዋት ዋይ ማለት ደግሞ ምን ማለት ነው the height of the building minus the height of the flag which is 10 ማለት ነው 10 ሲካፈል እሺ 40 root 3 10ኛ ክፍል ላይ ነው እንደዚህ ቀለል ያለ ጂኦሜትሪ የተማራችሁት ሄዳችሁ ቼክ ማድረግ ነው እሺ ከዛ በኋላ now ምንድነው እናደርገው tan 30 degree the value of tan 30 degree is given from መጀመሪያ ጥያቄውን ከመጀመራችሁ በፊት የተሰጣችሁ given parameters አሉ የታን የ30 degree የ60 እና የ37 እና የ53 ዲግሪ ፕሮባብሊ ይሰጣቸዋል ብዬ አስባለሁ ስለዚህ ታን 30 ዲግሪ ማለት ደግሞ ቫልዩ ስንት ነው 1 ኦቨር ሩት 3 ነው ዳይሬክት ሳብስቲቱት ማድረግ ነው እሺ ከዛ በኋላ h - 10 ኦቨር what 14 times root 3 now in order to find the value of the ማለት the height of the building ከዛ በኋላ ይሄ ቀላ ነው ስለዚህ ምን ይሆናል h - 10 which is equal to 14 root 3 እሺ yes times ምን ይሆናል ማለት ነው 1 over what root 3 now root 3 is cancelled out by root 3 root 3 በroot 3 ጠፋና from the right we left only what 40 40 ብቻ ይቀራና ማለት ስለዚህ now the height of the building is h which is equal to ምን ይሆናል ማለት ነው h which is equal to 40 ሲደመር 10 ይሆናል ማለት ስለዚህ the height of the building must be 50 what meter ስንት ይመጣ 50 meter ይመጣል ማለት እንደዚህ አድርጋችሁ ትሰራላችሁ the answer is እዚህ ጋር c ነው እሺ አሪፍ 11ኛ ጥያቄ let r which is equal to ይላል let r which is equal to እሺ ግን let r which is equal to ይልና አንዴ ግን ደቂቃ ቸክል አድርግ ምን ያክል ደቂቃ እንዳይረዝምብኝ እሺ አቀጣል እንችላለን let r which is equal to the state containing ወይም ደግሞ r እንደ range እንወሰደው the state containing ነው ይቀርታ the state containing x, y greater or equal to x square plus 1 እሺ አሁን given ግዴታ እዚህ ጋር መጻፍ አለብን r which is equal to the state containing x coordinate y x coordinate y h such that y greater or equal to what x square plus 1 and h and y which is equal to what y less or equal to ይቀርታ 5 ይላል in the set h ከዛ በኋላ b what a relation ይሄ relation ነው ብለን እንሄድ ይላል 9ኛ ክፍል ነው ይያለው then which one of the following defines the inverse of r then which one of the following defines the inverse of r now r inverse of this given parameter is required ያሁን r inverse እንፈልጉ ተባለ now r inverse ማለት ምን ማለት ነው ባጭሩ r inverse ካለን
R inverse ማለት የx ምንድን የመጀመሪያው ስቴፕ ምን ማድረግ ነው እንደዚህ ፈልጉ ስንባል to find the inverse of any given function or relation we interchange the place of xn by x እና yn ቦታ ምን ማለት ነው መቀያየር ነው አይደል የመጀመሪያው ስቴፕ እሱ የx እና yn ቦታ ምን ማለት ዳይሬክትሊ መቀያየር ስለዚህ እንደዛ ከሆነ r inverse which is equal to ብለን the set containing ax comma y ይሄን እንዳላዚቲዝ ነው ሰውስ comma y such that እሺ y must be changed into what x ስለዚህ x greater than or equal to ምን ይሆናል ማለት ነው y square plus 1 and ከዛስ and ብለን እሺ y must be changed into x less or equal to ምንም ይቀየር ነገር የለም x less or equal to 5 ይሆናል ማለት እሺ እንደዚህ ሚል በትክክል የተቀመጠ ምርጫ ካለን መርጣለን እሺ x greater or equal to y square plus 1 x less than 5 እሺ probably a ይሆናል እዚህ ጋር እሺ x greater or equal to y plus 1 x greater than 5 ለምን ይሄ እንዴት ይቀየራል አይቀየርም ይሄ it doesn't change ስለዚህ ይሄ ስለተቀየረ b አይሆንም እሺ c x comma y x less than greater than ይነበረው less than እንዴት በጭራሽ እሱ አይሆንም እስቲ ቆይ እሺ ግን ቆይ አንዴ ግን እንደዚህ ቼክ እናርገው እስቲ የx እና የy ቦታ ለመቀየር ብንፈልግ አሁን እስቲ እዚህ ጋር እሺ x minus 1 greater or equal to ምን ይሆናል y square አለ አይቀየርም ይራሱ ስለዚህ ሲም አይሆንም እሺ x comma y x greater or equal to y square minus 1 እሺ ከዚህ ጋር x እሺ ይሄም ይሄ ደግሞ less or equal to ነው ቢያንስ እንኳን የሚሆነው ይሄም አይሆን the answer is ማን ነው ማለት ነው እዚህ ጋር ምርጫው a ነው የሚሆነው በደንብ አስተውል the answer is a 12ኛ ጥያቄ given matrixes አሁን ይሄ ወደ 11ኛ ክፍል ዳይሬክትሊ ይዟችሁ ይሄዳል ማለት ነው given matrixes a 2 05 314 06 minus አሁን ነው ገና 11ኛ ክፍል ደን የገባን እንጂ ካሁን የሰራ ነው የ9 እና የ10ኛ ክፍል ጥያቄ ነው ስንት ጥያቄ 11 ጥያቄ ማለት ነው እሺ b 130 652 970 ኦ ይቅርታ which one of the following is a minus b ይሄ በጣም ቀላል ጥያቄ ነው ስለዚህ ምን ማትሪክሱ ተሰጥቷናል እኔ ዳይሬክት ምን ማድረግ ነው መቀነስ we apply how to differentiate any two given matrixes that means matrix a minus matrix b ይቅርታ እሺ ይሄ ማለት ምን ማለት ዳይሬክትሊ ቫልዩን ሳብስቲቱት እናደርግና መቀነስ ማለት 2 እሺ 0 5 እሺ ከዛ 3 1 4 ከዛ ቀጥዬ 0 6 minus 2 እሺ ይቅርታ ይሄን ትንሽ ወረድ ላድርገውና እዚህ ጋር ይሄኛውን በማትሪክስ እንትን አስቀምጡልኝ በብራስ ማለት ነው ከዛ እዚህ ጋር ደግሞ እሺ 1 3 0 6 5 2 9 7 7 0 አዎ ከዛ በኋላ እዚህ ጋር በቃ ዳይሬክት ቀነሰን ቁጥር ማስቀመጥ ማለት በጣም ቀላል የሆነ ጥያቄ ነው ይሄ 2 ሲቀነስ 1 which is 1 እሺ አንድ አንድ ከሁሉም ስላለ ግዴታ መስራት አለበት እሺ 0 ሲቀነስ 3 minus 3 minus 3 ኦኬ ሁለቱም ቦታ minus 3 minus 3 ያለ አሁን ምርጫ ስትመርጡ እንደው አደራችሁን በደም ያስተዋላችሁ አሁን እዚህ ጋር ይሄ a አጭበርባሪ ነው አይሆንም ለምን 0 ሲቀነስ 3 minus 3 ነው አይደል እዚህ ጋር ግን positive 3 positive 3 ነው ሲንም አናይም ማለት በቃ እንደው ቢያንስ probably ወደ 50-50% chance ጥያቄያችሁን ዝቅ አደረጋችሁት ማለት ነው ጥያቄውን እንኳን ባሰሩ እሺ 1 minus 3 minus 5 እሺ ስለዚህ እዚህ ጋር minus 3 ያለ እሺ ቀጥዬ ደግሞ እቺኛዋን ቼክ ላድርግ ፖዚቲቭ 5 ነው ማይነስ 5 ነው የሚለው እሷን ራሱ ቼክ አደረኩ ሌላውን ሳልቀነስ ጥያቄው መስራት ይችላል ማለት ቴክኒካሊ እሺ ከዛ 5 ሲቀነስ 0 which is positive አያችሁት ፖዚቲቭ 5 አሁን እንዴ ሙሉ ሳልጨርስ መልሱ በእርግጠኝነት ማን እንደሚሆን ወስኛለሁ d ግን እስኪን ጨርሰው ከዛ ቀጥለን ደግሞ 9 ሲቀነስ ሶሪ 0 ሲቀነስ 9 አይደል 0 ሲቀነስ 9 ስንት ይመጣል ማይነስ 9 እዚህ ጋር ማለት ነው አራራ ከማል ዘልፍ ይቅርታ አድርጉልኝ ቆይ አንድ የመጀመሪያውን ሁለተኛውን ሮ ሳልሰራ ሶስተኛውን ሮ አልፌ መስራት ጀመርኩ እሺ ይቅርታ
እሺ ስለዚህ 3 ሲቀነስ 6 which is minus 3 እዚህ ጋር minus 3 አይደል አዎ ከዛ ቀጥዬ minus 1 minus 5 sorry 1 minus 5 minus 4 minus 4 ለከነኝ እስካሁን ከዛ 4 ሲቀነስ 2 positive 2 አይደል አዎ ከዛ ቀጥዬ 0 ሲቀነስ 9 minus 9 minus 9 እሺ 6 ሲቀነስ 7 minus 1 minus 1 እዚህ ጋር ማለት ከዛ minus 2 minus 0 minus 2 minus 0 which is minus so check አርጉ እስኪ ዛ አንሰሪ ዝዲ በቃ ከዚህ አላለፈም ማለት አያችሁ ቴክኒካል ከሆናችሁ ታይማችሁን ሴቭ ማድረግ ትችላላችሁ ማደኩም ማለት እንደዚህ እንደዚህ አይነት ቴክኒኮችን ተጠቅሙ አጨበርባሪ ዝም ብሎ መልስ ማይሆነውን ቀድማችሁ ታጠፉትና ከዛ 50% ቻንስ ከደረሳችሁ ለካልኩሌት ለማድረግ እንኳን ትችግሩ ራሱ አንዱን ብትመርጡት ወይ ትሩ ፎልስ እንደማለት ደረሳችሁ እንደማለት ነው ባጭሩ እሺ 13ኛ ጥያቄ 13ኛ ነምበር 13 in order to find point p in space አሁን ስፔስ የተማራችሁት ስንት ላይ ነው አ 12ኛ ክፍል አስታውሳል የመጨረሻው ቻፕተር ላይ የሆነች ቬክተር ኢን ስፔስ ምትል 12 ፔጅ ናት ምናምን ነበረች ከድሮ መጻፍ ያሁኑ ላይ ከአዲሱ ላይ አላቀም ማለት አላየሁትም ከድሮ ላይ ግን ስፔስ ምትል 12 ፔጅ ጥያቄ ነበር እንትን ፔጅ ቶፒክ ነበረች እሱ ጋር ይወጣ ነው ማለት ስለዚህ 1 ካን start from the origin 00 origin 00 እዚህ ጋር ምንም ቀላል ነው እዚህ ጋር ኦሪጂናችን 00 እዚህ ጋር ነው ብለን እንሂድ ያ ማለት የኤክስም የዋይም የዜድም መነሻው ምን ይሆነ 00 ይሆነ ማለት ከዛ moves 5 unit in the direction of the negative x axis እዚህ ጋር እስኪ እንትን ስፔስ ቬክተሪን ስፔስ ላስቀምጥ ነው ብዬ እዚህ ጋር እንደዚህ ላስቀምጥ እሺ ቬክተሪን ስፔስ እዚህ ጋር እንዳቀማመጣችሁ ነው ምንም ችግር የለውም ስለዚህ እንደዚህ ቻርጅ ላስቀምጣትና አሲም ዛት ይሄ ቬክተሪን ስፔስ ነው ብዬ ላስም ከዛ በኋላ እቺኛዋን የኤክስ አክሲስ ናት ብዬ ልወስን እቺን የዋይ እቺን ደግሞ የዜድ እሺ እንግዲህ ምንድነው ያለ ሙቭስ እሺ ዬስ ሙቭስ 5 ዩኒት ኢን ዘ ዳይሬክሽን ኦፍ ዘ ኔጌቲቭ ኤክስ አክሲስ እሺ ይኛውን ወደዚህኛው ኔጌቲቭ ኤክስ አክሲስ ነው ብዬ ልወስን ስለዚህ እቺን ፖይንት ኔጌቲቭ 5 ናት ብዬ ልሂድ ኔጌቲቭ 5 ከዛ ደግሞ ምን አለኝ ከዛ and also then moves 5 units in the direction of the positive y axis የፖዚቲቭ y axis ደግሞ ወደ የት ነው ብዬ ባስብ እሺ ይሄኛውን ፖዚቲቭ ነው ብዬ ከተነሳው አሁን ይሄኛው ሶሪ ይሄኛውን ፖዚቲቭ ነው የሚሆነው ግን እንዳወሳሰዴ ነው እቺኛው ደግሞ ኔጌቲቭ አድርጌ ልሰራ ስለዚህ ኔጌቲቭ 5 እዚህ ጋር ነው ብዬ ካሰብኩ ከዛ እቺኛው ደግሞ ፖዚቲቭ 5 ማለት ፖዚቲቭ 5 ወደ y axis positive 5 unit ያክል ተጓዘ ነው ማለት ከዛ ፋይናሊ move 5 units in the direction of the negative z axis negative z axis ደግሞ upward negative ነው ካሉ positive ነው ካሉ downward negative ይሆናል ማለት ስለዚህ 5 unit ደግሞ እንደ ወደዚህ ሄዷል ብዬ እዚህ ጋር negative 5 አስቀምጥ now ምን ይላል which one of the following is the order triple of a number represented by point p አረኝ በጣም ቀላል ነው እሺ አሁን እዚህ ጋር መጀመሪያ የመጀመሪያው point 0 0 0 ነው ማለት ነው። ይሄ ማለት ምን ማለት ነው ባጭሩ? x ኖት y ኖት z ኖት እነዚህ ሁሉ ምንድናቸው? 0 ናቸው ማለት ነው። 0 ናቸው። ከዛ ከዚህ የሆነ ላይን ያክል ምን ያለ የሆነ ስፔስ ያክል ምን አለ የሆነ ዲስታንስ ያክል ሺፍት ካረገ በኋላ አይላ እዚህ ጋር ሲደርስ እንዴው ይሄን x አለ ነው ይሄን y ብንለው ይሄን z ብንለው ማለት የነዚህ ቫልዩ ምንድነው አሁን በአሁን በተነገረ መሰረት የመጀመሪያው positive 5 ነው yes no negative 5 ከዛ ቀጥሎ ደግሞ positive 5 unit ነው move ያደረገው አለ ከዛ ቀጥሎ ምን አደረገ negative 5 unit ነው ወደዚህ ድም move ያደረገው ታባርኩ ስለዚህ እቺንን ያለችባትን ቦታ ሄዶ በትክክል መምረጥ ነው negative እሺ a አይሆንም በቃ ዝም ብላችሁ ባይን ታጠቁታላችሁ a አይሆን እሺ b negative 5 ልክ ነው እንዴ yes ከዛ positive 5 ልክ ነው negative 5 ልክ ነው ስለዚህ መልሳችን እዚህ ላይ ማነው የሚሆነው ማለት ነው b ነው ማለት ነው ሌሎቹ አይሆን the answer is b is the correct answer ሌላው አይሆን 5 ምናምን ይሄ ሁለቱም አይሆን እሺ 14ኛ ጥያቄ which one of the following quantities represents a vector ይሄ ፊዚክስ ለሚማር ተማሪ በጣም ቀላል ነው which one of the following quantity represents a vector ከ7ኛ ክፍል ጀምራችሁ የተማራችሁት ነው vector what is the difference between vectors and scalars ይላችሁ የተማራችሁት በጣም ቀላል የሆነ ኮንሰፕት ነው ያው ምንም ሳይከብድ ዲፊኒሽን የተጠየቃችሁት a weight of an object b the speed of a motor bike c volume of a box d the width of your bedroom እሺ አሁን እስኪ እንደ weight ማለት ምን ማለት ነው
ዌት ማለት ልክ የኛ ክብደት ማለት ነው። ለምሳሌ እኔ አሁን ተቀምጬ ይሄንን ቪዲዮ ስሰራ የራሴ ዌት ከወንበሩ ላይ አልፏል። ከዛ ምን አለ ባክስ ሪሌሽን ዲው ቱ ግራቪቲ አማካይነት ዌት አለኝ ማለት ነው። ያ ማለት የራሴ ክብደት ሲባዛ በአክስ ሪሌሽን ዲው ቱ ግራቪቲ። እሺ ስለዚህ ዌት ማለት ምን ማለት ነው? ዌት ማለት ምን ማለት ነው? ማስ ታይምስ ግራቪቲ ነው። ማስ ታይምስ ግራቪቲ yes that means ምንድን ነው? which is a vector ማለት ነው። vector speed scalar ነው። ምንም ጥያቄ የለውም speed scalar ነው። እንዴ ሰባተኛ ክፍል እንኳን የተማራችሁት speed is the scalar quantity which has only magnitude but not direction. ስለዚህ b አይሆንም ማለት ነው። ይሄን ታጠፉታላችሁ። the volume of a box volume is what a scalar quantity which have no any ዳይሬክሽን ምንም ዳይሬክሽን የለውም። ቮሊዩም ማለት ባጭሩ ምን ማለት ነው? ቮሊዩም ማለት ሌንግዝ ታይምስ ሃይት ታይምስ ዊድዝ ነው። ስቲል ነው። ምንም ዳይሬክሽን አቅጣጫ የሚያመለክት ምንም ነገር የለም። ለምሳሌ አሁን ቮሊዩም ስትለኩ አሁን ውሃ ወስዳችሁ አንድ ሃይላንድ ውሃን ለክታችሁ ዳይሬክሽኑ ወደ ምስራቅ ነው ወደ ምዕራብ ነው አፕዋርድ ነው ዳውንዋርድ ነው እያላችሁ ማውራት ትችላላችሁ? አይቻልም። ስለዚህ ሲ አይሆን። ይቅርታ ሰርክል አደረኩት። ይሄ አይሆን ለማለት ፈልጌ ነው እያወራሁ ነበር። እሺ the width of your bedroom ይሄ width ራሱ አይሆንም። width length ምናምን እንላቸው ስካላር ናቸው። the answer is በጥልቁ a ነው። ይሄ መልሳችሁ የ14ኛ a ነው። እሺ ለምሳሌ እንግዲህ በዚህ መሰረት weight force acceleration velocity displacement እንዲህ ሚል ኮንሰፕት ካለ ያው vector ነው ብላችሁ ለፉት። እሺ 15ኛ ጥያቄ which one of the following is the derivative of f of x which is equal to tan x plus 3 the power of x አሁን ደግሞ directly 12ኛ ክፍል ይዞ ነው። which one of the following is the derivative of f of x which is equal to tan x plus 3 the power of x. እሺ አሁን ሁለት ነገር ማስተዋል ነው። ይሄም ራሱ በጣም እኮ ቀላል ጥያቄ ነው። አሁን f of x which is equal to derivative እና integration በነገራችን ኮምፕሌክስ ጥያቄ መውጣት ይችላል። ግን እቺ ግን direct definition ጥያቄ ናት። f of x which is equal to tan x plus 3 the power of x now አሁን ምንድነው we now the separate derivative of tan x and 3 the power of x አሁን the derivative of tan x ማለት አሁን d by dx of tan x ነው d by dt of ነው እሱን እንግዲህ እናንተ ብቻ ይሄ ምን ይሆናል sec square definition ነው በቃ sec square x ገና derivative ስትጀምሩ በእነዚህ ኮንሰፕቶች ነው የምትጀምሩት እሺ sec square x ከዛ በኋላስ እሺ ዘ ደርቤቲቭ ኦፍ አሁን ጀነራል ደሞ ዘ ደርቤቲቭ ኦፍ ወይም ደሞ ዘ ደርቤቲቭ ኦፍ ኤ ዘ ፓወር ኦፍ ኤክስ ይሄንን አንድ የደርቤ ስታረጉ ሁሌም ምንድነው አሁን ያ ማለት ምን ማለት ነው ዘ ደርቤቲቭ ኦፍ ኤቭሪ ኤክስፖነንሻል ፋንክሽንስ ማለት ነው። የማንኛውም ኤክስፖነንሻል ፋንክሽን ደርቤቲቭ ስታረጉት ምንድነው የሚመጣ ኤ ዘ ፓወር ኦፍ ኤክስ ታይምስ ላን ኤክስ ይሄ በቃ ማያዝ ነው። ምንም የተለየ ነገር የለውም። ኤ ዘ ፓወር ኦፍ ኤክስ ln x ko ln a ማለት ነው። ይቀርታ ln a እንደዚህ ከሆነ ስለዚህ 3 the power of x ን ደርቤስ አደርግ ይሄን ደርቤስ አደርገው ምን ይሆናል ማለት ነው 3 the power of x ከዛ ln of 3 ይሆናል ማለት ነው። በጣም አሪፍ። ስለዚህ እንደዚህ ከሆነ መልሴ ማን ይሆናል ማለት ነው። ስለዚህ f derivative at x which is equal to የተጠየቁት ይሄ ስለሆነ ማለት ነው። ስለዚህ sec square x plus ምን ይሆናል 3 the power of x times ln of 3 ይሆናል ማለት ነው። ዛን ሰሪስ ሄር። ስለዚህ ይሄ መልስ ይሄም ይሆን መልስ ምርጫ ካለ መልስ ይሆናል sec square x 3 the power of ኦኬ አሁን እዚህ ጋር እንዴት እሺ sec square x plus 3 the power of x ln x እሺ minus tan x 3 the power of x ln x ይሄ ይሆናል። እሺ sec square plus sec square x plus 3 the power of x ይሄም አይሆንም። እሺ እዚህ ጋር minus sec square x plus 3 the power of x ln x እሺ እስኪ ግን እዚህ ጋር አስተውሉት ማለት እዚህ ጋር አሁን 3 the እቺኛው ቤዟ ln 3 ነበር መሆን የነበረበት። እስኪ እኔ ነኝ የተሳሳቱት ወይስ ሲጻፍ ነው ጥያቄው የተሳሳተው? እንግዲህ እሱን ቼክ እናርጋ አብረን ይሻላል መሰለኝ። ለማንኛውም ግን መልሱ ግን a ነው የሚሆን ከዚህ የተለየ መልስ የለውም። 3 square x plus 3 the power of x ln x ነው የሚሆነው ማለት ነው። እሺ በጣም አሪፍ። ግን እስኪ መልሱን ቼክ ላድርግ። አዎ 3 square x plus 3 the power of x ln 3 ነበር የሚሆነው ln of 3 እቺኛዋ እቺንን x እንትናት ln 3 ብትሆን የተሻለ ነው። እስኪ ቼክ አድርጉት እናንተ መልሱ ግን ማን ነው የሚሆነው
ኤ ነው የሚሆነው ማለት ነው። እሺ ስለዚህ እንዲያረግን እንሰራለን። እንግዲህ ከ16ኛ ጥያቄ ጀምሮ ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን መልካም ጊዜ እላለሁ እና ደግሞ ቪዲዮውን እስከመጨረሻው አይታችሁ በቃ ለኢንተራንስ ያግዘናል ብላችሁ ካሰባችሁ ለሌሎች ልጆችም እንዲደርስ ሳብ የላይክ ምልክቷን በመጫን ላይክ ማድረግ እንደገና ደግሞ የደውል ምልክቷን በመጫን ሰብስክራይብ ካደረጋችሁ በኋላ የደውል ምልክቷን በመጫን ወይም የኖቲፊኬሽን ምልክት እንዲደርሳችሁ በማድረግ ቢሆን ጥሩ ነው እና ደግሞ ማስተካከል ያለብኝ ነገር ካለ ኮመንት ሴክሽን ላይ መጻፍ ይቻላል። ስለዚህ ይሄ ቪዲዮ ያው ለኢንተራንስ ያግዛችኋል ብዬ በማሰብ ነው የሰራሁት። አመሰግናለሁ። መልካም ጊዜ። በፓርት 2 እንገናኛለን። እንዳትረሱ የ2015 የኢንተራንስ ጥያቄ ነው። እንግዲህ ጥያቄውን ይዛችሁ ማረጋገጥ ወይም ቼክ ማድረግ ትችላላችሁ። ስለዚህ እንደዛ ነው ያለው ነገር። ከ16ኛ ጥያቄ ጀምረን ደግሞ እንቀጥላለን። መልካም ጊዜ። ቻው።